ሰላም ወዳጆቼ እንደምን አላችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። Adobe Photoshop ላይ ከፊት ላይ ወይም የአንድን ሰው ፎቶ ከወሰድን በኋላ ፊቱ ላይ የተለያዩ ብጉርና ለምጽ ነገሮች ይኖራሉ። እነሱ እንዴት አድርገን እንደምናላሰልስ ነው የማሳያችሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። እንደምትወዱት እርግጠኛ ነኝ። ለዚህ ቻናል ደግሞ አዲስ የሆናችሁ ካላችሁ ላይክ እና ሰብስክራይብ በማድረግ ቤተሰብ ሁኑ። ላልሰሙት ላላዩት ደግሞ ሼር በማድረግ አጋርነታችሁን እንድታሳዩ እንፈልጋለን። ስለዚህ አሁን ወደ ፎቶሾፕ ልውሰዳችሁና Adobe Photoshop CS6 ነው። ይሄን ሶፍትዌር ኮምፒውተር ላይ መጫን የምትፈልጉ ካላችሁ ዲስክሪፕሽን ላይ በማስቀምጥላችሁ ሊንክ ገብታችሁ ዳውንሎድ ማድረግ ትችላላችሁ። Adobe Photoshop CS6 ፖርቴብል ብላችሁ ደግሞ ዩቲዩብ ጉግል ላይ ዳውንሎድ ማድረግ ትችላላችሁ ማለት ነው። ነገር ግን ዛሬ ዳውንሎድ ማድረግ የማትችሉ ካላችሁ እዚህ ዲስክሪፕሽን ላይ ገብታችሁ በተቀመጠው ሊንክ ገብታችሁ ማውረድ ትችላላችሁ በቀላሉ ማለት ነው። ስለዚህ አሁን ወደ እንትኑ ወስዳችሁ ማለት ነው እዚህ ጋር ፋይል ትገቡና ኦፕን ብላችሁ መጀመሪያ ኤዲት የምታደርጉትን ፎቶ ታስገባላችሁ። እኔ ለምሳሌ ይሄን ፎቶ መረጥኩት። ናው ነን እንደምታዩት ከፊቱ ላይ የተለያየ ለምጽ ወይም ብጉር አለ ብለን ብናስብ እሱን እንዴት አድርገን እንደምናስተካክል ነው ማሳያችሁ። እነዚህን ዙም ነው የምጠቀማቸው። እዚህ ጋር የምታዩቸው ማለት ነው መጀመሪያ እዚህ ጋር ክሊክ አድርገን በኋላ በባለፈው ከሰራነው ቪዲዮ ላይ አይታችኋል ዙምን እንዴት እንደተጠቀምኩት ማለት ነው። ስለዚህ ክሊክ አድርግና አሁን ዙም ላይ የመደመር ምልክቷ ላይ ነው ያለው። ዙም ታረጉና ታያላችሁ ማለት ነው። ራይት ይሄን ካያችሁ በኋላ እንግዲህ የቴቱ ጋር ነው ብጉር ያለው ወይስ ለምጽ ያለበት ትሉና ቼክ ታረጋላችሁ። እሱን ቼክ አረጋችሁ በኋላ እንግዲህ በሁለት አይነት መንገድ እሱን ማስወገድ እንችላለን ማለት ነው። ራይት ስለዚህ የመጀመሪያው ይሄ ነው ብሩሽ ቱል ነው ይሄኛው ማለት ነው። ራይት ይሄኛው ብሩሽ ቱል ነው ወይም ስሟን ለማወቅ በቀላሉ ከርሰሯን ማለት ነው እንዲህ አድርጋችሁ እዚህ ላይ ታስቀምጡለት ስሙን ያመጣላችሁ ማለት ነው። ይሄኛው ክሎን ስታምፕ ነው። ክሎን ስታምፕ ቱል ነው ይሄኛው ደግሞ ስፖት ሄሊንግ ብሩሽ ቱል ይባላል ማለት ነው። ስለዚህ አሁን የመጀመሪያ ማሳያችሁ በዚህኛው ነው በብሩሽ ቱል ማለት ነው። ስለዚህ እቺን ክሊክ ታደርጉና አሁን እዚህ ጋር የምትታያችሁ ብጉር ነገር አለች ትንሽ ብጉር። ስለዚህ እቺን ለማጥፋት አውቶማቲካሊ ዲቴክት ያደርጋል። በዚህ በከርሰሩ አካባቢ ያለውን ከለር ዲቴክት ያደርገውና እቺን ሌፍት ክሊክ ጫን ስታደርጓት ብጉሩን ያጠፋው ማለት ነው። ራይት ወይም እቺን የከርሰሯን ሳይዝ እንደነገርኳችሁ በስኩዌር ብራኬቱ ታሳንሷትና እዚህ ከላዩ ላይ ክሊክ ስታደርጉ ያጠፋዋል ማለት ነው። ስለዚህ የተለያዩ ብጉሮች ካሉ እንደዚህ ያረጋችሁ ሄዳችሁ ክሊክ ስታደርጉባቸው ያጠፋልና ማለት ነው። የፊቱን ከለር የሰውየውን የፌሱን ከለር ራሱ አውቶማቲካሊ ዲቴክት ያደርግልና ማለት ሌላ ከለር አይሰጠውም። በዚህ መልኩ ማጥፋት እንችላለን። ወደ ላይ ደግሞ ስትሄዱ እዚህ አካባቢ ያሉትንም እንደዚሁ ክሊክ ስታደርጉ በቀላሉ ያጠፋቸዋል ማለት ነው። ወይም ሳይዙ እንደዚህ ሰፋ ያለ ነገር ሲገጥማችሁ ሳይዙ እንደዚህ ከፍ ታደርጉና ክሊክ ስታደርጉት ያጠፋው ማለት። ነገር ግን ሳይዙ ባይጨምር አሪፍ ነው። ምክንያቱም የተለያየ ሰፋ ወደ ላይ ሰውነቱን ከለር እንዳያመጣብ ማለት ነው። ስለዚህ በትንሹ አሳነሳችሁ ክሊክ በምታደርጉበት ሰዓት ያጠፋልና ማለት ነው። በዚህ መልኩ ማጥፋት እንችላለን። ምንድነው የተጠቀምነው? ስፖት ሄሊንግ ብሩሽ ቱል የምትባለው ማለት ነው የተጠቀምን። ሌላኛው ደግሞ ክሎን ስታምፕ አለ ይሄኛው ማለት ነው። ይሄኛው ክሎን ስታምፕ ለምን ነው የሚያገለግለን? አሁን ይሄ ለምሳሌ እዚህ ጋር አይን አለ ራይት። ይሄ የምታዩትን አይን ኮፒ አድርጋችሁ እዚህ ጉንጩ ላይ እዚህ ላይ አምጡ ትባሉ በቀላሉ በሱ ማምጣት ትችላላችሁ። አሁን ስለዚህ እኔ ይሄን አይን እዚህ ጋር ለማስቀመጥ ብፈልግ ከኮምፒውተራችሁ ላይ አልት ትጫናላችሁ ከኪቦርዱ ማለት ነው። አልት ትጫኑና እዚህ ከርሰሩን ይሄን ክቡን ካይኑ ላይ ካደረጋችሁ በኋላ አልት ትጫኑና ክሊክ ታደርጋላችሁ ማለት ሌፍት ክሊክ ዜን ቀጥታ እዚህ ጋር ስታመጡት ከርሰሩ አሁን አልትን ለቅቄዋለሁ አይኑን እንዳለ ቀጥታ እዚህ ጋር ያመጣላችሁ ማለት ነው። ስለዚህ በተቃራኒ ደግሞ እዚህኛው ላይ አይኑ የምትመጡና አልት በምትጫኑበት ሰዓት ካይኑ ላይ መታችሁ ክሊክ ታደርጉና ወደ ታች ተወርዱና እዚህ ጋር ማስቀመጥ ትችላላችሁ። ይሄ ምን ይባላል? ክሎን ስታምፕ የሚባለው የአዶቤ ፎቶሾፕ አንደኛው ቱል ነው ማለት ነው። ስለዚህ በዚህ መልኩ ክሎን ስታምፕን መጠቀም ትችላላችሁ። ሌላ አንድ ኤግዛምፕል ጨምርላችሁ። ይሄን ኮንትሮል ዜድ ብላችሁ መመለስ ትችላላችሁ። እቺን ከሙቭ ቱል ትባላለች። እቺ ሙቭ ቱል ላይ ክሊክ ታደርጉና ኮንትሮል ዜድ በምትጫኑበት ሰዓት የሰራችሁትን ያጠፋል ማለት ነው። አዶቤ ፎቶሾፕ ላይ ኮንትሮል ዜድ አንዴ ከተጫናችሁ አንድ ስቴፕ ብቻ ነው የሚያጠፋላችሁ። አልትን ጨምራችሁ መያዝ ይጠበቅባችኋል። ኮንትሮል አልት ዜድ ስትጫኑ ነው ያጠፋላችሁ የሚሄደው። ኮንትሮል ዜድ አንድ ጊዜ ብቻ ነው ወደ ኋላ ይመለስላችሁ ማለት ነው። ስለዚህ ኮንትሮል አልት ዜድ ብላችሁ መመለስ ትችላላችሁ ማለት ነው። እና አንድ ምሳሌ ልጨምርላችሁ። ክሎን ስታምፕ ላይ ክሊክ አደረኩ። ይሄን ጺሙን ክብ እንዲሆን ቅርጽ እንዲሆን ብፈልግ ምን አደርጋለሁ? እቺን መጀመሪያ ከርሰሯን ያሳደግናትን እንቀንሳለን ሳይዟ ማለት ነው። ይሄን እንቀንስና
ጀስት ከጸጉር ያለበት ላይ አልት ይዘን ክሊክ እናደርጋለን አልት ይዘን ክሊክ እናደርጋለን ኤንድ ዜን ወደዚህ እየመጣን ክሊክ እናደርጋለን ማለት ነው ወደታች ከለሩ ሊቀይርብን ካለ ድጋሚ እንሄድና እዚህ አካባቢ አልት ይዘን ክሊክ እናደርግና ወደታች እንመጣና አልትን ለቀን ነው እዚህ ጋር ክሊክ እናደርገው ክሊክ እናደርጋለን በተመሳሳይ በዚህኛው ሳይድም እንደዛ ማድረግ እንችላለን ማለት ነው ራይት ስለዚህ አሁን ይሄን ላሳድገውና ትልቅ እንዲሆንልኝ ከለሯን ያያየን ከክቧ ውስጥ ያለችውን ስጠፋብን ድጋሚ አልት ያያዝን እንመለስና ክሊክ እናደርጋለን ማለት ነው ስለዚህ አሁንም አልት ይዛለው እዚህ ጋር አሁን አልት ለቀቀ ነው ዝም ብዬ ይሄርኩ ከባዶ ቦታው ላይ ይሄርኩኝ ከባዶ ቦታው ላይ ክሊክ አደርጋለሁ ራይት አሁንም አልት ይዛለው ስለዚህ በዚህ ያመጣው ቅርጽ እንዲኖረው ማድረግ ይችላል ኮንትሮል ዜድ እንደዚህ አይነት ነገር ሲመጣባችሁ ኮንትሮል ዜድ ስለዚህ በዚህ መልኩ ኤዲት አድርገን ከጨረስን በኋላ ዙሙን እንመልሰዋለን ይሄን ዙሙን እንመልሳለን እቺን -1 ታረጓትና ክሊክ ታረጉ ወደ ነበረው ይመልሳል ማለት ነው ስለዚህ በዚህ መልኩ ኤዲት አድርገን ጨርሰናል ለቃቅመን ፌስ ላይ ያሉት ነገሮች በሙሉ ጨርሰናል ብለን ካሰብን በኋላ ምን እናደርጋለን ሴቭ ለምን እናደርገው ማለት ነው ስለዚህ ሴቭ ስናደርግ እዚህ ጋር መጣና ከኦሪጂናሉ ላይ ሴቭ እንዳደርገው ከፈለግን ሴቭ ማድረግ እንችላለን በኦሪጂናሉ ፋይል ታይፕ በኦሪጂናሉ ስም እንዲያደርገው ከፈለግን ሴቭ ወይም ኮንትሮል ኤስ ማለት እንችላለን ነገር ግን እናንተ ይሄን ለብቻ ኤዲት የተደረገው ለብቻ ያኛውን ለብቻ ከፈለጋችሁ ሴቭ አስ የምትለዋን ክሊክ ታደርጉና ስም ተሰጥታላችሁ እዚህ ላይ ራይት ስም ተሰጥታላችሁ ኤዲትድ ብላችሁ ማለት ነው ራይት ኤዲትድ ብላችሁ እዚህ ጋር ስም ተሰጡና ሴቭ ትሉታላችሁ ማለት ነው ነገር ግን እናንተ ለመጀመሪያ ጊዜ ከሆነ አዶቤ ፎቶሾፕ ተጠቀማችሁት እዚህ ጋር ፋይል ታይፕ ያስመርጣችኋል እናንተ ሴቭ አስ በምትሉበት ሰዓት ቲፍ ፋይል ፎርማት ነው የሚያመጣባችሁ ቲፍ ፋይል ፎርማት ይሄ ነው የሚያመጣባችሁ ቲፍ ፋይል ፎርማት ከሆነ ፎቶ አይሆንም ድጋሚ ፎቶ አይሆንም ብዙ ቦታ ላይ ማይከፍትላችሁ ማለት ነው ስለዚህ ይሄን ክሊክ ታደርጉና jpeg ፎርማት ነው የምታደርጉት የፎቶ ፎርማት ማለት jpeg ታደርጉና ሴቭ ታደርጉታላችሁ ማለት ነው ስለዚህ በዚህ መልኩ መስራት እንችላለን ማለት ነው አይ ቲንክ ሴቭ አላደረኩት መስለኝ እኔ ሴቭ ላድርግና እንግዲህ ልዩነቱን እዛ ላይ እንዳሳያችሁ ብዬ ነው ኤዲትድ ብዬ ኤዲትድ jpeg ነው ዜን ዴስክቶፕ ላይ ወይም ዶክመንትስ ላይ ሴቭ ላድርግና ላሳያችሁ ዴስክቶፕ ላይ መስለ ኦሪጂናል ያለ ስለዚህ ሴቭ አደረኩት ዜና አሁን ይሄኛውን ጨርሰና ሴቭ አድርገማ ነው ስለዚህ ዴስክቶፕ ላይ ሄደን ከፍተን ብናየው ማለት ነው ዴስክቶፕ ላይ ነው ሴቭ ያደረኩት ስለዚህ ኦሪጂናል ፎቶ ይሄ ነው ዜን ኔክስት ስለው ኤዲትድ የሆነው ፎቶ እንዲያመጣልኝ ይገባል ማለት ነው ይሄ ኤዲትድ የሆነው ማለት ነው ይሄ ኤዲት የሆነው ነው ይሄኛው ደግሞ ምንድነው የመጀመሪያ ኤዲት ያልሆነው እንግዲህ እንደምታዩት የጽሙ አካባቢና አግንባሩ አካባቢ የነበረው ለምጽ እዚያ አፍንጫው ስር ያለች ቡጉር እነሱን አጥፍተና ማለት ነው እዛኛው ላይ ሄዳችሁ ቼክ በምታደርጉበት ሰዓት ኤዲት ነው ማለት ነው እዚች አካባቢ የሆነች ቡጉር ነበረች እዚህም እንደዚሁ አንስተና እዚህ አካባቢ ማስተና ማለት ነው ስለዚህ እናንተ ረጋ ብላችሁ ሁሉን ነገር ኤዲት ማድረግ ትችላላችሁ ማለት ነው ስለዚህ የዛሬውን ቪዲዮ እዚህ ላይ እንጨርሳለን ቀጣይ በአዲስ ቪዲዮ እንገናኛለን አብራችሁን ስለነበራችሁ አመሰግናችኋለሁ ለጓደኞቻችሁ ሼር በማድረግ የመፍትያቸው አካል ሁኑ በሌላ ቪዲዮ እስከምንገናኝ መልካም ጊዜ እመኝላችኋለሁ ከአብረን እንደግ ዩቲዩብ ቻናል እንደግ ነበርኩኝ መልካም ጊዜ ቻው